የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን የአማራ ክልል ፕሬዚዳንትን ጨምሮ ሌሎች የክልል ርዕሰና መስተዳድሮች መቀሌ ከተማ ገቡ ህገ ወጥ የበጵስና ሹመት ፈጽመዋል የተባሉ አካላት የቤተ ክርስቲያን ንብረቶችን በማሸሽና ና ነዋያት በመሸጣ ላይ ናቸው ተባለ ፍርድ ቤቱ ህገ መንግስቱን ለማፍረስ ሲንቀሳቀሱ ነበር ተብለው የተጠረጠሩት የነ ፕሮፌሰር ሲሳይ አውግቸው መዝገብን ተመልክቶ ብይን ለመስጠት ተለዋጭ ቀጠሮ ሰጠ የአውሮፓ ህብረት ምክር ቤት ከኢትዮጵያ ጋር ያለውን ግንኙነት ለማደስ ና ሀገሪቱን ለማገዝ መወሰኑን ኢትዮጵያ በበጎ እንደምታየው የውጭ ጉዳይ ሚኒስቴር አስታወቀ የመከላከያ ሪፎርም ጠንካራና ህብረ ብሄራዊ ሰራዊት ለመገንባት ያስችላል ሲሉ ፊልድ ማርሻል ብርሃን እጆላ ተናገሩ አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ የአማራ ክልል ፕሬዚዳንትን ጨምሮ የሌሎች ክልል ርዕሳነ ምስተዳድሮች በዛሬ ሁለት መቀሌ ከተማ ገቡ በብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ የተመራ ና የክልል ርዕሳነ መስተዳድሮች እንዲሁም ሌሎች ባለስልጣናት የተካተቱበት ቡድን በዛሬ ለት ትግራይ ክልል መቀሌ ከተማ ገብቷል። በቡድኑ ውስጥ የአማራ ክልል ርዕሰ ምስተዳድር የአፋር የኦሮሚያ የደቡብ ክልል የቤትሻንጉል ጎሞዝ የጋምቤላ የደቡብ ምዕራብ ኢትዮጵያ የሶማሌ ክልል የሴዳማ ክልል ርዕሰ መስተዳድሮች እንዲሁም የአዲስ አበባ ና ከተማ አስተዳደር ከንቲባዎች ይገኙበታል የክልል ርዕሰ መስተዳድሮቹ ና የአዲስ አበባ ና ሜዳዋ ከተማ አስተዳደር ከንቲባዎች በመቀሌ አሉል አባነጋ አውሮፕላን ማረፊያ ሲደርሱም የትግራይ ክልል ጊዜ አስተዳደር ስራ ኃላፊዎች የሃይማኖት አባቶች ና የመቀሌ ከተማ ነዋሪዎች ደማቅ አቀባበል አድርገውላቸዋለሁ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰሜኑ ጦርነት የሰላም ስምምነት አስተዋጽኦ ላበረከቱ አካላት የእውቅና መርሃ ግበር በተከናወነበት ወቅት የክልል ርዕሳ ነው ወደ መቀሌ በማቅናት መቀራረቡን እንዲያጠናክሩ ተናግረው ነበር የሚታወስ ነው ህገ ወጥ የጵጵስና ሹመት ፈጽመዋል የተባሉ አካላት የቤተ ክርስቲያን ንብረቶችን በማሸሽ ና ነዋያተ ቅድሳትንም በመሸጥ ላይ ናቸው ተባለ በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ በህገወጥ ወጥ የጳጳሳት ሹመት ተሳትፈዋል ተብለው የተጠቀሱ አካላት አሁንም በኦሮሚያ ክልል ምዕራባ አረጌ ሀገረ ስብከት ተገቢ ያልሆነ ተግባር እየፈጸሙ ነው ሲሉ የአካባቢው ነዋሪዎች ተናገሩ ነዋሪዎቹ አክለውም ለሀገረ ስብከቱ መንፈሳዊ አገልግሎት የሚሉ ተሽከርካሪዎችን በከብት ማድለቢያ የደለቡ ሰንጋዎችን እንዲሁም የተለያዩ ንብረቶችን በማሸሽ ላይ ናቸው ለአብነትም በጭሮ ከተማ ከሚገኙ አምስት አብያተ ክርስቲያናት ሶስቱም በኃይል ሰብረው በመግባት የተቆጣጠሩት እነዚህ አካላት በሙዳይ መጽዋት ውስጥ የሚገኙ ገንዘቦችን በመውሰድ ና የአብያተ ክርስቲያናቱ ና ያተ አውጥተው በመሸጥ ላይ መሆናቸውም ተገልጿል ይህን ተከትሎውን በአካባቢ የሚኖሩ የእምነሱ ተከታዮች በቅዱስ ሲኖዶስ ተለይተው በተወገዙ አካላት አንገለገልም በማለታቸው የቤተ ክርስቲያን አገልግሎት እያገኙ እንዳሉ ነም ተጠቁመዋል ነዋሪዎቹ ይህን ተግባ እየፈጸሙ ያሉት አካላት እየታገዙ ያለው በመንግስት የጸጥታ አካላት መሆኑን ጠቁመው ድርጊታቸውን የሚቃወሙ አካላትን የማሰር ና የማዋከብ ስራ በመንግስት አካላት እየተፈጸመ እንደሚገኝም ገልጸዋል ከዚሁ ጋር ተያይዞ መንግስት ህግ እንዲያስከብር በተደጋጋሚ ብንጠይቅም ህገ ወጦችን ከማስቆም ይልቅ በተቃራኒው ጥያቄ ያቀረቡ አካላት ናቸው እስርና ወከባይ እየተፈጸምባቸው የሚገኙት ብለዋል ስለሆነም በአካባቢው ያለው የመንግስት መዋቅር ከቤተ ክርስቲያን ላይ እጁን እንዲያነሳም ጠይቀዋል የኦሮሚያና ና ቤር ሲኖዶስ ሲኖዶስን መሰረታል ያሉ አካላት ባለፈው ጥር ወር 27 ኤጲስቆጶሳት ሹመት ማከናወናቸውን ይህን ተከትሎም በኢትዮጵያ ኦርቶዶክስ ተዋሎ የቤተ ክርስቲያን ቅዱስ ሲኖዶስ ጉጉዘት እንደተላለፉባቸው ከዚያም እንደተነሳ ይታወሳል ፍርድ ቤቱ ህገ መንግስቱን በኃይል ለማፍረስ ሲንቀሳቀሱ ነበር ተብለው የተጠረጠሩት የነ ፕሮፌሰር ሲሳያው ግቻው መዝገብን ተመልክተው ብይን ለመስጠት ተለዋጭ ቀጠሮ ሰጠ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ረዳት ፕሮፌሰር ሲሳያው ግቻውን ጨምሮ በምስት ተጠርጣሪዎች ላይ የሰራውን የምርመራ መዝገብ ተመልክተው ብይን ለመስጠት ለሚያዚ ሀያ ተለዋጭ ቀጠሮ ሰጥቷል ተጠርጣሪ በሆኑ ረዳት ፕሮፌሰር ሲሳያው ግቸው ፕሮፌሰር ማአረ ብን አምሃዳኛው ሰለሞን ልመንህና ሄኖክ አዲስን በሚመለከት ምርማሪ ፖሊስ ከዚህ በፊት በተሰጠ የስምመት ቀን ውስጥ ውስጥ የሰራውን የምርመራ ስራ በዝርዝር ለጊዜ ቀጥረው ችሎቱ አቅርቧል በዚህም ተጠርጣሪዎች ህገ መንግስቱን በሀይል ለመናድ በማሰብ በአማራ ክልል ሁከትና ብጥብጥ እንዲሁም ማመፅ በማስነሳት በንብረትና በሰው ላይ በደረሰ ጉዳት ተሳትፎ እንዳላቸው የሚገልጹ በጥናት የተዘጋጀ የሰነድ ማስረጃዎችን ማግኘቱን አብራርተዋል ለበጎ አድራጎት እርዳታ በሚል ሰበብ በግልጽ አባላት ተመልምለው አጣይ አካባቢ ስልጠና ሲሰጡ እንደነበር የተገኘው መረጃ በግልጽ ያሳያል በማለትም ፖሊስ ለችሎቱ አስረድተዋል የተለያዩ የገንዘብ ዝውውሮችን ለማጣራት ለባንኮች ደብዳቤ መጠየቁንና በተጠርጣሪዎች እጅ የተገኘ የኤሌክትሮኒክስ መሳሪያዎችን የተያያዙ ቦምቦችና የጦር መሳሪያዎችን እንዲሁም ሰለሞን ልመንህ እጅ የተገኙ የበርካታ የወጣቶች መታወቂያዎችንና ና ሰነዶችን ህጋዊነት የማጣራት ስራ እየሰራ መሆኑንም ገልጸዋል እንደ አጠቃላይ ከተጠረጠሩበት ወንጀል ጋር የሚገናኝ የሰነድና ና የሰው ማስረጃዎችን ማሰባሰቡንም ፖሊስ ለችሎቱ አስረድተዋል የአውሮፓ ህብረት ምክር ቤት ከኢትዮጵያ ጋር ያለውን ግንኙነት ለማደስ ና ሀገሪቱን ለማገዝ መወሰኑን ኢትዮጵያ በበጎ እንደምታየው የውጭ ጉዳይ ሚኒስቴር አስታወቀ የአውሮፓ ህብረት ምክር ቤት በኢትዮጵያ በፕሪቶሪያ የተፈረመውን የሰላም ስምምነት ተግባራዊ በማድረግ ረገድ ትልቅ ምርታ ማስመዝገቧ እንደ አውሮፓውያኑ የዘመን ቀመር ሀያ 24 ቀን 223 መግለጫ ማውጣቱን ጠቅሶ የውጭ ጉዳይ ሚኒስቴር አስታውቋል ኢትዮጵያ ከህብረቱ ጋር ያላትን ግንኙነት ለማጠናከር ብዙ ጥረት ስታደርግ መቆየቷን ይህ የህብረቱ ውሳኔም ወደ ላቀ ደረጃ ከፍ እንደሚያደርገው ሚኒስቴሩ ጠቅሷል ህብረቱ መደበኛውን የባለብዙ አመላካች አመታዊ ፕሮግራምን እንደገና ለማንቀሳቀስ መወሰኑ አለም አቀፍ የፋይናንስ ተቋማት የኢትዮጵያን ኢኮኖሚ ማረጋጋት ጥረት እንዲደግፉ ማበረታቱ ና አበዳሪ ተቋማትም የደ ሽግሽግ እንዲያደርጉ ጥሪ ማድረጉን ኢትዮጵያ በበጎ እንደምትቀበለው አስታውቋል ኢትዮጵያ ሰላሟን በማጠናከር በጦርነት የተጎዳውን የማህበረሰብ ክፍል መልሰው በማቋቋም ኢኮኖሚያዊ ማሻሻዎችና ና የአየር ንብረት ለውጥን ሊቋቋም የሚችል እድገትን ለማሳካት ጥረት በምታደርግበት ወቅት ወዳጅ ሀገሮች ግንኙነታቸውን እያጠናከሩ መሆናቸውም መግለጫው አመላክታል የአውሮፓ ኢትዮጵያ በአፍሪካ ቀንድ በቀይ ባህር ና ቁልፍ ስትራቴጂዊ አጋር መሆኗንና ና አገሪቱ ወደ ዘላቂ ሰላም የምታደርገውን ጉዞ ለመደገፍ ዝግጁ መሆኑን ከትናንት በስቲያ ባወጣው መግለጫ ማመላከቱ ይታወሳል ሪፎርሙ ጠንካራና ህብረ ብሔራዊ ሰራዊት ለመገንባት ያስችላል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ በሀገራችን ክልሎች ከፍተኛ በጀት በመመደብ በርካታ ቁጥር ያላቸው ልዩ ኃይሎችን በማደራጀት የየክልላቸውን ጽታ ሲያስጠብቁ ቢቆዩም የክልል ልዩ ኃይል አደረጃጀት በኢትዮጵያ ህገ መንግስት እውቅና የለውም በዚህ የተነሳ ማደረጃጀቱ ላይ የህጋዊነት ጥያቄና ሌሎች ችግሮች መነሳት ከጀመሩ አመታት ተቆጥረዋል የልዩ ኃይል አወቃቀር ብሔር ተኮር በመሆኑ እንደ አንድ ሀገር ያለውን ህብረ አንድነት ከመጉዳት ባለፈ በክልሎች መካከል የእርስ በርስ ጥርጣሬን በመፍጠር ተገቢ ያልሆነ ፉክክር ሊፈጥር ይችላል የሚ ብዙዎች ስጋት ነው ክልሎች ስላደራጁ ትልቅ ቁጥር ያለው ልዩ ሀይል ደሞዝ ለመክፈል ና ለማስተዳደር ከፍተኛ በጀት የሚጠይቅ በመሆኑ ሌሎች የልማት ስራዎችን ለማከናወን ያቅሙት ስነት እንደሚፈጠርም በብዙዎች የታመነ ነው በልዩ ሀይል አደረጃጀት ላይ የሚነሱ ችግሮችን እንደሚፈታ በታመነበት የጸጥታ ኃይል የሪፎርም ስራ ከሰሞኑ የክልል ልዩ ሀይሎች እንደገና በማደራጀት ህገ መንግስቱ እውቅና ወደሚሰጣቸው መከላከያ ፌዴራል ፖሊስ ና መደበኛ ፖሊስ እንደየምርጫቸው እንዲገቡ የሚያስችሉ ስራዎች እየተሰሩ ነው ልዩ ሀይሉ እንደገና ማደራጀት ፋይዳዊ ጎላ መሆኑን በመንግስት በኩል በተከታታይ ማብራሪያዎች ሲሰጡ ሰንብተዋል የጦር ሀይሎ ሀይሎች ጠቅላይ ታማጆር ሹም ፊልድ ማርሻል ብርሃኑ ጁላ በጉዳዩ ላይ በሰጡት ማብራሪያ የክልል ልዩ ሀይሎች በሀገራችን በነበረው ጦርነት ለመከላከያ ስራዊት እገዛ በማድረግ ሀገርን ከመፍረስ አደጋ በማዳን እንቅስቃሴ ውስጥ ጥሩ ድርሻ ያበረከቱ ቢሆንም በህገ መንግስቱ ቅና እንደሌለው ጎጂ ጎኑ እየጨመረ መምጣቱን ግን ገልጸዋል ፊልድ ማርሻል ብርሃኑ ጁላ እንደሚሉት የልዩ ሀይል አደረጃጀት በክልሎች መካከል መፋጠጥ ከማምጣት ባለፈም ፖለቲከኛው መጠቀሚያ እያደረገው ነው በየቦታው ከሚያጋጥመው ግጭት ስደትና ሞት ጋር በተያያዘ ህዝቡ አደረጃጀቱ እንዲፈርስ ይጠይቅ እንደነበረ አስታውሰው ያለው የኢትዮጵያን አንድነት የሚጎዳ በመሆኑ ተፎካካሪ ፓርቲዎች ጭምር በተደጋጋሚ እንዲፈርስ ከመጠየቅ ባለፈ ለምርጫ ቅስቀሳ ጭምር ሲጠቀሙበት እንደነበር አስታውሰዋል ክልሎች ከልማት ቀንሰው በቢሊዮን የሚቆጠር ገንዘብ ለልዩ ሀይል ና የተለያዩ ወጪዎች እንደሚያወጡ ጠቁመው የልዩ ሀይል እንደገና መደራጀት ክልሎች ለልዩ ሀይል ሲያወጡስ የነበረውን ወጪ በማስቀረት ልማት ላይ እንዲያተኩሩ ከማስቻሉን በላይ እርስ በርሳቸው ሊገቡባቸው የሚችሉትን አላስፈላጊ መፋጠጦች እንደሚያስቀራብራርተዋል የጦራ ይሎች ምክትል ጠቅላይ ኢታማጀር ጀኔራል አባው ታድሰ በበኩላቸው እንደተናገሩት ልዩ ሀይሉ የተገነባበት መንገድ ር ተኮር በመሆኑ ሀገር አቀፍ የሆነውን የህዝቦች አብሮ የመኖርና አንድነት የሚሸረሽር በመሆኑ አወቃቀሩ ማስተካከልና ስርአት ማስያዝ ግድና አስፈላጊ ነበር ብለዋል እንደገና የማደራጀቱ ስራ የተገባበት ለረጅም ጊዜ ጥናት ተደርጎበት እኩል በጋራ እየተፈጸመ እንደሆነም ጠቁመው ሪፎርሙ አላማው በኢትዮጵያዊነት የተገነባ ለሁሉም ህዝብ እኩል የሆነ ለኢትዮጵያዊነት ጠቅላይ ግዛት ሊመች የሚችል ችሎታ ያለው በቴክኖሎጂና ና በትጥቅ እንዲሁም በአስተራሪ ዘመን የጸጥታ ግብር ሀይል ማደራጀት እንደሆነ አብራርተዋል በዋናነት የሚያጠነጥነው የአገሪቷ ግዛት አንድነትን ለዋላዊነት የህዝቦች ደህንነትን መነሻ አድርጎ መጠበቅና ለመከላከል እንደሆነም ጀኔራሉ አስረድተዋል የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት